እግዚአብሔርን ማወቅ። እኛ ምንድነው አንድ እንትናለን ሰለሞንና ያሱን ባገኛቸው ለምሳሌ መንገድ ላይ እና ኔ ወደም በምን ተዋውቀው ከያሱ ጋር ቢሆን ከዛ ያሱን አለ ሰላም ብለው እናሱን ሰላም ስለው ምንድነው ምትለኝ ተዋውቀው ምን ብለው ታስቀኝ ጌታን ያውቃል በለው ወደምኝ ተዋውቀው ጌታን ያውቃል ሰለሞን ይባላል ይሄን ያህል አመት እዚህ ኖሯል ጌታን ጮክ በለ ያውቃል ሰማችሁ ያለውን ነገር ብዙ ጊዜ ምንድነው ለነ ሰዎችን ስናስተዋውቅ ተዋውቀው ጌታን ታውቃለች ጌታን ያውቃል እንላለን ወገኖቼ ሰዎችን ጠጋብላችሁ ስታዩ ጌታን ያውቃል ከማለት ይልቅ ጌታ ያውቃል እንድንልም ይሻላል አያችሁ ጫነለት እዚህ ጋር እንትኑን መነሳነስ ታቃለ መነሳነስ ይሄ ዲግሪ ቆብ ሲደፋ ምድረገች ገመዶ አንዲ መተወርደዋ መነሳነስ ትባላለች ስለዚህ በቃ መነሳነሱን አረረገለት ስለዚህ እሱ የምን አፒታይት የለውም ከዚህ በላይ ሰው ሁሉ ጌታን ያቃል ስለሚለው የማወቅ አፒታይት የለውም he knows ማለት he's a master he graduated አይደለ after all ራሱ እንደውም መጠሪያው ማን ሆነ ጌታን ያውቃል ሆነል በቃ ጌታን ያውቃል ወገኖቼ እውነት ልንገራችሁ ጌታን አናውቅ ይገባችሁ አልምለው አልዳንም ይያልኩ አይደለም በመሰረቱ እግዚአብሔርን አውቆ መጨረስም አይቻለም ታውቆ ያልቅ የሆነ ነገር ብልጭ ብሎልናል ምክንያቱም ሰው ብልጭ ካላለለት ፍጹም እዚህ ሊገኝም አይችልም እንደው ለልዩ ተልእኮ ካልሆነ በስተቀር በጣም ለተለየ ተልእኮ ካልሆነ በስተቀር ብልጭ ሳይለለት እዚህ አይኖርም ሰው ብልጭ እንዳለለት ለማወቅ ብዙ አስቸጋሪ አይደለም ምክንያቱም ለመዳን ብልጭ ታው ይበቃል አሜን ሃሌሉያ ብልጭ ስላችሁ ይገባችኋል ያኔ ሲነገረን ወንጌል ሃሌሉያ የጌታችን ኢየሱስ ክርስቶስ የክብሩ ወንጌል ሲነገረን እንማን በተጎላደፈ አንደበት በተኮላተፈ አፍ እንኳን ቢሆን የተነገረን ግን ሲነገረን ያን ጊዜ ብልጭ ብሏል ሃሌሉያ እና ብልጭ ሲል ደግሞ እኛ አላወቅንም እንጂ ያየነው ጌታን ነው ራሱ ነው እሱ ራሱን ያየነው አላወቅን ማለት አገባ ነው አሁን አንሶ ጌታ ነው የታለው ይምናን ብል ቶሎ የሚመጣለት ራእይ ነው በራእይ ያላየውትም ነው የሚለው ይገባ ይችላል ግን ብልጭ ብሎልናል የብልጭታው ድምቀት ደግሞ የበረታው ለምን ታቃላችሁ ሙሉ በሙሉ ስላየን አይደለም ሙሉ በሙሉ ስለበራን ስለገባን አይደለም ነገር ግን ድቅድቅ ያለ ጨለማ ውስጥ ነው የኖርነው ይሄን ስላችሁ ያይምሮ ጨለማ ማለት ነው የተፈጠረው ጨለማ ሳይሆን የአይምሮ ጨለማ ወገኖች ልንገራችሁ የአይምሮን ጨለማ የትኛውም አይነት የተፈጠረው ጨለማ አይገልጸው እኔ የአይምሮ ጨለማ መቼ እንደገባ ልንገራችሁ ማለት ጨለማ ራሱ ቆይ ጨለማ ውስጥ ሆናችሁ ታቃላችሁ ሆናችሁ ታቃላችሁ I really doubt it ምክንያቱም ንጹህ ጨለማ ብዙ ጊዜ አይገኝም ግልጽ ነው ማለት ነገር real darkness ብዙ ጊዜ አይገኝም ማለት በማታ ምናምን በጨለማ ሄዳችሁ ሊሆን ይችላል ግን እሱ ጨለማ ነው ለማለት አስቸጋሪ ነው ምክንያቱም ጨረቃ አለ ከዋክብት አሉ ወይም ደግሞ even ደመናም እንኳን ቢሆን ያ የሆነ light somehow አለ እኔ ሪል ጨለማ ያየሁት ቤት መሰላችሁ አውስትራሊያ ውስጥ ሲድኒ ከከተማ ስንት ኪሎ ሜትር ርቆ እንደሆነ አላቅም በጣም ጥንታዊ የሚባል ዋሻ አለ
ወጣ ብሎ ከሲድኒ ወጣ ብሎ በጣም ጥንታዊ የሚባል ዋሻ ነው። ያን ዋሻ ላይ አስጎበኙኝ ወሰዱኝና ወገኖች ልነግራችሁ አልችልም። ዋሻው ወደ ውስጥ ገብታችሁ ዲፕ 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 ነው ታች ምትወርዱት። እና መቼስ እንደው እግዚአብሔር አይምሯቸውን ስላበራላቸው ያን ዋሻ በቃ በጥሩ ሁኔታ ሰርተውታል ውስጡ ነው። እና ይዘውን ወረዱ ነው ማለትችሁ በቃ ጥልቅ እንደ መግባት ያህል ቁጥሩት። እና መጨረሻ ላይ መታስጎበኘን ሴትዮ ምን እንዳደረገ ተቃላችሁ? በየቦታው መብራት አለ እና ጇ ላይ እንትኑ አለ ቶታሊ ያጠፋችሁ ወገኖቼ ነገረችን። እውነተኛ ጨለማ ማለት ይሄ ነው አለች። ከጨለማው ብርታት የተነሳ ምን ተቃላችሁ? ኢሉሲኔት ታደርጋላችሁ። ዩ ኖ ኢሉሲኔት ማለት ቀድም አይታችኋቸው የነበሩ ምስሎች እምታዩቸው ይመስላችኋል። በቃ ሪል ጨለማ ይሄ ነው። ከመጨለሙ በፊት ለምሳሌ አይቼው ከሆነ ኢየሱስን የጨለማውን ብርታት ነው መነግራችሁ። ራሱ ኢየሱስን እንዴ አይዋለሁ ይሄው እናምና ምን ሁሉ ማለት ይችላል ሆይ የለም ላይኖር እኮ ይችላል። ግን በቃ ልክ ማይ ነው የሚመስለው ማይ ነው የሚመስለው። እውነተኛ ጨለማ ማለት እሱ ነው። እዚያ ነበርን፣ የአይምሮ ጨለማ ውስጥ ነበርን፣ መንፈሳዊ ጨለማ ውስጥ ነበርን። በኢሉሲኔሽን ነበር ምን ኖረው ይገባቸዋል ማለት እየመሰለን ነበር ምን ኖረው። ሁሉ ነገር ይመስለናል እንጂ እውን አልነበረም፣ ጨለማ ውስጥ ነበርን። ጭላንጭል ደብዛ ሚባል ባልነበረበት ጨለማ ውስጥ ነበርን። እዛ ደግሞ የያዘን ባሪያ አድርጎ የያዘን ነበር። መጽሐፍ ቅዱስ ምን እንደሚጠቃላችሁ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ወንጌላችን የተከደነ ቢሆን የተከደነባቸው ለሚጠፉት ነው፣ ለነርሱም የእግዚአብሔር ምሳሌ የሆነው የኢየሱስ ክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ይልና ዝቅ ብሎ ነገር ግን ይላል በክርስቶስ ኢየሱስ ፊት ላይ የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን የበራ በጨለማም ብርሃን ይሁን ያለ እግዚአብሔር ነው ይላል። ሃሌሉያ ወገኖች፣ እዚያ ጨለማ ውስጥ እግዚአብሔር ምን ይሁን አለ? ብርሃን ይሁን አለ። ብርሃንም ሆነ። ስለዚህ በዛ ቅጽበት ውስጥ ኃጢአተኛ መሆናችንን አወቅን። አይገርማችሁም? ይሄ ቀላል ዕውቀት እንዳይመስላችሁ ትልቅ ዕውቀት ነው። ዛሬ ጥበበኞች ነን አዋቂዎች ነን የሚሉት እዚህ ምድራችሁ ውስጥ የሚኖሩ ሰዎች ያላወቁት ትልቅ ዕውቀት ኃጢአተኛ መሆናችንን አወቅን። በዛው ቅጽበት ግን ኃጢአተኛ መሆናችንን ብቻ ሳይሆን ከኃጢአት የሚያድነንም አወቅን። ያ መዳንን የሚሰጥ ዕውቀት ነበር። እግዚአብሔር ይመስገን ዳነን። ነገር ግን ወገኖች ያኔ በራልን ብልጭ አለልን እንጂ ገና አላወቅንም። የሚታወቀው ወደፊት ነው ያለው። ያ ጅማሬው ነው፣ ያ መነሻው ነው። ወገኖች ምን ያህል እግዚአብሔርን ታውቁታላችሁ? ኦኬ፣ ስለ እግዚአብሔር ምን ያህል ታውቃላችሁ አላልኩም። እግዚአብሔርን ምን ያህል ታውቃላችሁ ነው ያልኩት። ሁለቱ የሰማይና የምድር ያህል ይለያያሉ። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ በጣም የተለያየ ነው። አንዱ ዳጄ ምን አለኝ? ስለ ምኒልክ አውቃለሁ አለኝ።
እሳቸውን ግን ሚኒሊክን አላውቃቸው አይደል እንዴ? ምክንያቱም ብዙ አንብቧል ታሪክና ስለ ሚኒሊክ አውቃለሁ አለኝ። ግን ሚኒሊክን ራሳቸውን ግን አላውቃቸው። ወገኖች ስለ እግዚአብሔር ማወቅ አይደለም ማውራቸው፣ ራሱን እግዚአብሔርን ማወቅ። ኦኬ እስቲ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 አውጡልኝና አንዴ እንመልከተው። ዮሐንስ 17 ምዕራፍ ዮሐንስ 17 ቁጥር 3 John, the Gospel of John chapter 17 verse 3 ማነው ድምጽ ለውጥ አድርጎ የሚያነብልኝ? ፓስተር ሁለተኛ አምላክ ብቻ ይሆን ካንተ የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ይወጣል። ተመልከቱ፣ እለምንሃለሁ ነው አይደለ? ይሄ ለምን ክፍል ነው? ጌታ ኢየሱስ ክርስቶስ ወደ አባቱ የማለደበት የጸለየበት በተለይ ስለ ተከታዮቹ ስለ ደቀ መዛሙርቱ አሁን አጠገቡ ስላሉት በዛ በኢየሩሳሌም ባለች ደርብ ቤት ውስጥ አብረውት ስላሉ እንደገናም ደግሞ ገና ስለሚመጡት ሁሉ ስለኛም ማለት ነው። ምን አለ? የዘላለምን ህይወት ስለመስጠት ነው የሚናገረው። ምክንያቱም ከፍ ብሎ ምን አለ መሰላችሁ? ይሄንንም ተናግሮ አይኖቹን ወደ ሰማይ አቀን አነሳ አይደል ማለት ነው። ከዛም አባቶ የሰዓቱ ደርሷል አለ። የምን ልጅህ ያከብርህ ዘንድ በስጋ ለባሽ ሁሉ ላይ ስልጣን እንደሰጠው ለሰጠውም ሁሉ የዘላለምን ህይወት ይሰጣቸው ዘንድ ልጅህን አክብረው። የዘላለምን ህይወት ስለመስጠት ነው የሚናገረው። ከዛ በኋላ ግን የዘላለም ህይወትን ይሰጣቸው ዘንድ ልጅህን አክብረው ካለ በኋላ የዘላለምን ህይወት ነው የተረጎመው። ቀጥሏል እንዴ? ምንድነው ያለው? እውነተኛ አምላክ ብቻ ይሆን ከሆን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ። እስቲ ያውቁ ዘንድ በል በደም ድገሙት። ይህች የዘላለም ህይወት ናት። ሃሌሉያ ሃሌሉያ። ጆሮአችሁ ተከፍቷል? ተከፍቷል? ምለው ነገር በደም ይሰማችኋል? የተክሶስ ምን ይል ነበር መሰላችሁ? ይናገር ይናገርና የሚሰማ ጆሮ ያለው ይስማ ይላል። ተናግሮ እኮ ነው የሚሰማ ጆሮ ያለው ይስማ ሲል ምን ማለቱ መሰላችሁ? ይሄንን እኮ ጆሮ ማለቱ አይደለም። ይሄማ ሲኒም አለው እኮ አይደለ? ጆሮ እንኳን ሰው ማለት ነው። የተክሶስ የሚለው ምንድነው? እምናገረው ነገር መንፈሳዊ ነው። ስለዚህ መንፈሳዊ ጆሮ ያለው ብቻ ነው ሊሰማ የሚችለው ማለት ነው። ስለዚህ ነው እየቋጩ እየተሰማችሁ ነው ወይ? ተቆ ያቃል ሲሰማው ያቃል። ስለ ዘላለም ህይወት ምንድነው የምትረዱት? What do you understand about eternal life? እድሉን በሰጣችሁ ደስ ይለኝ ነበር ብትናገሩ። ግን ኦብቪየስ ምናቀው ነገር ምንድነው? ከሞት በኋላ ለዘላለም ህይወት ለዘላለም መኖር። በቃ ምን የሌለው ህይወት መጨረሻ የሌለው ህይወት መኖር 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 አሁንም መኖር አሁን እንኖር እንኖርና በስጋ ከዛስ ሞታለን። ከዛ የዘላለም ህይወት ማለት ከዛ በኋላ ያለው ኑሮ ያ you know ይሄ ነው ያለን አመለካከት በአብዛኛው። ግን አንድ ነገር ልንገራችሁ፣ ብዙዎቻችን እኮ እዚህ አልተወለድንም። አሁን እናምናው እምነት ውስጥ አልተወለድንም። ይገባችኋል? የሆነ ቦታ ነው አይደል እንዴ የተለወጥነው? እና ብዙዎቻችን ሃይማኖት የነበረን ሰዎች ነን። እና እዛ ሃይማኖት ውስጥ ደግሞ አንዳንዱ ትክክል ይሁንም አይሁንም ምናቃቸው ነገሮች ግን ነበሩን አይደል እንዴ? ወንጭ ብዙ ነገሮችን እንዳለ ነው ይዘን ያመጣናቸው። አንዳንዶቹ እንዲያውም ከኛ ጋር ተጠምቀው አባል ሆነዋል። እዚህኛው የመጣንበት ጋር
ተጠብቆ አባል ይሆኑ አመለካከቶችም አሉ። ቆራቢ አባል ነው የሚባለው አገር ቤት እንደሱ ይባላል። ስለዚህ ቆራቢ አባል ሆነዋል። ስለዚህ የዘላለም ህይወት ሲባል ሚገባን ያ ነው። ነገር ግን ልንገራችሁ ወገኖቼ የዘላለም ህይወት ለዘላለም መኖር አይደለም፣ ከዛ ያልፋል። የዘላለም ህይወት ውስጥ ዘላለም መኖር አለ እንጂ የዘላለም ህይወት ራሱ ዘላለም መኖር አይደለም። ይሄ ካልተጻፈ ያገባም። ልገመው፣ በዘላለም ህይወት ውስጥ ዘላለም መኖር አለ፣ ይሁን እንጂ የዘላለም ህይወት ራሱ ዘላለም መኖር አይደለም። ሁን ያድምጽ በጣ ሲጥ ሚለው አይዟችሁ። በጣም በጣም ግልጽ ይሆንላችኋል። ግን ለምን መሰላችሁ? ቀድም እንዳልኩት ነው። እግዚአብሔር ኤርሚያስ ምን አለው? ቃሌን በአፍህ አድርግ ያለው አለው። ምን ታረግ ዘንድ? ትነቅል፣ ታፈርስ፣ ታጠፋ፣ ትገለብጥ፣ ከዛስ ትሰራና ትተክል ዘንድ አለው አለ። ስለዚህ አራት በሁለት ለዋለው ነው ይሄንን አገልግሎት። አራት የማጥፋት ስራ የማፍረስ ስራ ከሰራችሁ በኋላ ነው ሁለት የመገንባት ስራ የምትሰሩት። ስለዚህ አራት በሁለት ብየዋለሁ። የቱ ይበልጣል ማለት ነው? ማፍረሱ ይበልጣል፣ መስራቱ ይቀላል። ኦኬ። እኔ መጽሐፍ ቅዱሴን ሳነብ እንዳየሁት ከእግዚአብሔር መንፈስ እንደተረዳሁት የዘላለም ህይወት ዝም ብሎ መኖር አይደለም። ምክንያቱም በመሰረቱ ቃሉን በደንብ ብታነቡት የዘላለም መኖር አይደለም። ንገሩኛ። የዘላለም መኖር ሳይሆን ጮክ ብለዋ ቆይ፣ ምንድን ነው የተሰጠን? የዘላለም ግን ብዙ ጊዜ የሚመስለን እኛ ምንድን ነው የዘላለም መኖር የተሰጠን ነው አለ የሚመስለን። ስለዚህ ለዘላለም እኖራለሁ ብለን ስለ መኖር ነው የምናስበው። ከኔ ጋር ናችሁ? የተሰጠን የዘላለም መኖር ሳይሆን የዘላለም ህይወት ነው። በመኖርና በህይወት መካከል ልዩነት አለ። እስከኔ ጋር በሉት፣ የተሰጠን የዘላለም መኖር ሳይሆን የዘላለም ህይወት ነው። መኖር እና ህይወት ልዩነቱን ትንሽ ላሳያችሁ። እስቲ እዚህ መካከል ትንሽዬም ብትሆን ግቢ ያለው ቤት ውስጥ የሚኖር ሰው አለ? አንዴ ያርድ ነገር ምንድን ነው ይባል? ይሄ ትንሽዬ ግቢ ውስጥ የሚኖር ሰው የለም? ሁላችሁም አፓርታማ ላይ ናቸው። ሰለሞን ምነው ዝም አልክ? ትንሽዬ ተጠቁሞብህ ነው። ትንሽ ግቢ የለም ቤታቸው? ታዲያ እሱን አለ እንዴ የምለው? እሱም አለው። እንዲህ ነበር ማለት የነበረበት፣ እንደዚህ ያለ ግን እንዲያውም እኔ እሱን ነው የምጠይቀው። ኦኬ፣ አለ። ኦኬ፣ እዛ ውስጥ ብንፈልግ ጉንዳን ይጠፋል? አይጠፋም አለ እንዴ? ኦኬ። ማን ያንተ ስም? ታደሰ። አሁን ተመልከቱ፣ ታደሰ እዛ ቤት ውስጥ ይኖራል። ኦኬ፣ ስለ መኖርና ህይወት ልዩነት ላሳያችሁ ነው። ታደሰ እዛ ቤት ውስጥ ይኖራል፣ ያቺ ጉንዳንም እዛ ግቢ ትኖራለች። ኦኬ፣ አሁን ያቺ ጉንዳን የት ነው ያለችው ብለን ብንል ልንገራችሁ አይደለ? ካናዳ ውስጥ ናት። ከፈለጋችሁ ሞንትሪያል ናት። በጣም ማወቅ ከፈለጋችሁ አድራሻ በእንትን የቤት ቁጥር ነገር ምንድን ነው? ላቫል ነው ሰፈር ነው ላቫል።
አው ግን ይሄ እዚህ ሀገር ኤግዛክትሊ ቤቱን የሚጠቁም ኮድ አለ አይደል እንዴ? ኤንዌስ በዛ ቤት ቁጥር ያቺ ድንኮ ያቺ ጉንዳን ትኖራለች ታደሰም አለ። To be honest, እኔ ስለ ጉንዳን ሳይኮሎጂ አላጠናሁም እንጂ እሷ ታደሰ ይኑር አይኑር የምታቀው ነገር ያ አላጠናው ማለት ጉንዳኖች እንደሚያስቡ አላቀም። ግን እሷ ታደሰ የሚባለው ተፈጥሯል አልተፈጠረም ይኑር አይኑር ምንም የምታቀው የለም። የሱ ወሪ የሱ ውጣውረድ የሱ ደስታ ምናም የሚገባት ነገር የለም። ነገር ግን እሱ ሞርጌጅ የሚከፍልበት ቤት በነፃ ትኖራለች። ሚገርማችሁ እሱ ገብቶ ውሃ ምን ያረጋል ያጠጣል። እሱ ባለችው ትንሽ ጊዜ ያችን እንትን ምን ያረጋል ይኮተኩታል። እሱ ውሃ የሚያጠጣት እሱ የሚኮተኩታት እሱ ሞርጌጅ የሚከፍልበት ጋርደን ውስጥ ትኖራለች። እንደው በጉንዳንኛ ኢንተርቪው ብናረጋትና ለመሆኑ አቶ ታደሰን ታውቂዋለሽ ምናምን ብንላት እንዲያውም የለም ልትለን ትችላለች። አድነቃችሁ እዚህ ወጣችሁ ዳውንታውን ይገባችኋል እዚህ ውስጥ የምታገኟቸው ነጮች ይገባችኋል በል እግዚአብሔር የለም ይሉሻል አይሉ ማለት ነው። ምንድን ነው እግዚአብሔር ያለ እግዚአብሔር እንዲያውም እግዚአብሔር የለም ዝም ብሎ ሰው የፈጠረው ነው ይላሉ። የእሱን ዝናብ እየጠጡ የእሱን ፀሐይ እየሞቁ እሱ ጋርደን ውስጥ እሱ የሰራው ጋርደን ውስጥ ሆነው የለም ይላሉ። ይገባችኋል በል እንደ ጉንዳኗ ማለት እኮ ነው። ጉንዳኗ ታደሰን የለም እንዳለችው ግን ለምን እንዳላወቀችው ታውቃላችሁ? እሷ ጉንዳን እሱ ሰው እንዴት አርጋ ትወቅ? በጉንዳን ዓለም ውስጥ ነው የምትኖረው ማለት እሷ በጉንዳንኛ ነው የምትኖረው። የሰው ህይወት የላትም። ስለዚህ ስለ እሷ ማንንም ሰው መኖሩን የምታውቀው ነገር የለም። ኤንዌስ ትኖራለች እዛ ብቻ አለች በዛ ቤት ቁጥር አይደል እንዴ? አንተም አለ። የሚገርማችሁ በዛ ድራሻ ሁለቱም ይኖራሉ ታደሰም ጉንዳኗም። ይሄ መኖር ይባላል። አሃ አይደለ? ይገባችኋል አይደል? አብረው ምን ያረጋሉ? አይገርማችሁም? they coexist አብረው ይኖራሉ coexist ያረጋሉ። ግን የተለያየ ህይወት ነው ያላቸው። totally የተለያየ ህይወት ነው ያላቸው። እስቲ አስቡት በጉንዳኗ ህይወትና በታደሰ ህይወት መካከለ ያለውን ርቀት እስቲ ለኩት። የትዬ ለሌ አይደል እንዴ? ሩቅ አይደል? ሩቅ ነው ወገኖች። አንድ ሰውን ብትወስዱ ከእግዚአብሔር ጋር ብታሳዩ እንዲያውም ይቅርታ አድርግልኝና ታዴና ጉንዳኗ ይቀራረባሉ። ርቀት በመካከላቸው ያለው ርቀት ይሻላል። ምክንያቱም እውነት ለመናገር ባዮሎጂ የሚባለው ጥናት ባዮ ማለት በግሪክ ላይፍ ማለት ነው። መጽሐፍ ቅዱሳችን ውስጥ ብዙ ቦታ አለ ባዮስ ሎጂ ሎጎስ ምንለው ነው ግሪክ መጽሐፍ ቅዱሳችን ብዙ አለ ግሪክ አለው። ባዮሎጂ ማለት ዘ ስተዲ ኦፍ ላይፍ ማለት ነው። ይሄ ህይወት አጥኚ ነኝ የሚለው የሳይንስ ክፍል እንዲያውም ያናደዳችሁ ነገር አይዞ ምን አርጓቸዋል አንድ ማህበር ውስጥ ከቷቸዋል ጉንዳኗ እና ታዴን ሁላችንም አይደል እንዴ? ምክንያቱም ሲከፍል ይሄ ታክሶኖሚ የሚባል እንትን አለው። ሲከፍል ምን አደረገ መሰላችሁ? አኒማል ኪንግደም፣ ፕላንት ኪንግደም፣ ፕሮቶዞዋ ኪንግደም፣ ፈንጋይ ኪንግደም እያለ ሲከፍል አንድ ላይ ምን ውስጥ ነው የመደባችሁ? አኒማል ኪንግደም ውስጥ መድቧቸዋል። ይገበ አንድ ኪንግደም ናችሁ ብሎ ተሳስቶ ነው ማለት ርቀት አለ ርቀቱ ስላልታየው ነው። ወገኖች የሰውና እግዚአብሔር ግን እጅግ የተለያየ ነው። ስለዚህ ህይወት ስንል አንድ አይነት ህይወት ሼር ማድረግ ነው። ገባችሁ ባለ? መኖር ስንል ግን ኮኤግዚስት ማድረግ ነው። እግዚአብሔር የዘላለም መኖር አይደለም የሰጠን። እግዚአብሔር አይምሯችሁን ይክፈተው። እግዚአብሔር የዘላለም መኖር አይደለም የሰጠን።
የዘላለም ህይወት ነው። ሌሰን እንዲያውም ልንገራችሁ አይደለ? የዘላለም መኖር ግዴታ እንጂ ስጦታ አይደለም። ግዴታ ከሆነ ደግሞ ስጦታ ሊሆን አይችልም። አይደለ? ገብቷችኋል? የዘላለም መኖር ግዴታ እንጂ ስጦታ አይደለም። እንዴት ካላችሁኝ ማንም ሰው ወዶ አይደለም ዘላለም ይኖረው፣ ግዴታው ነው። አይ እኔ ዘላለም መኖር አልፈልግም ቢል ስላለ ዘላለም መኖር አይቀርለትም። There is no choice. It's not an option. ይገባችኋል አባል? እግዚአብሔር ዴ ነው ዘላለም መኖር ትፈልጋለሽ? ዘላለም መኖር አትፈልግም እያለ ስለ ዘላለም መኖር አልጠየቀንም። ወደድሽም ጠላሽም ዘላለም ትኖሪያለሽ። እንዴት አወቅ ካላችሁኝ እግዚአብሔር ሲፈጥር ሰውን ዘላለማዊ ፍጡር አድርጎ ነው የፈጠረው። ቢሞትም እንኳን ሥጋው ይሞታል እንጂ መኖሩን አያቆምም። ሞት ማለት አድራሻ መቀየር እንጂ መኖር ማቆም አይደለም። አንዳንዶች እንደዛ ይመስላቸዋል፣ እንደምን ሞቼ ባረፍኩት ይላሉ። የሚታረፍ መስሏቸው ምን ይመስላቸዋል? እነሱ መሞት ማለት ግጥም ጥፍት ልም ጭልጥ ማለት ይመስላቸዋል። አይደለም፣ ቦታ መቀየር ነው። እንዲያውም የሚገርማችሁ ነገር ዮሐንስ ወንጌል ምዕራፍ 5 ላይ ሄዳችሁ ብትመለከቱ ምንድነው? ሙታን የእግዚአብሔር ልጅ ድምጽ ቢሰሙበት ሰዓት ይመጣል፣ አሁንም ሆኗል፣ የሚሰሙትም በህይወት ይኖራሉ ካለ በኋላ በመቃብር ያሉትም ድምጹን የሚሰሙበት ሰዓት ይመጣል፣ እኩሌቶቹም ለህይወት ትንሳኤ፣ እኩሌቶቹም ለፍርድ ትንሳኤ ይነሳሉና በዚህ አታድንቁ አለ። ምን ማለት መሰላችሁ? መሞት ለሰው መጨረሻ እንዳልሆነ የምታውቁት በመቃብር እንኳን ያሉት የግዳቸውን የሚቀሰቀሱበት ጊዜ ይመጣል ማለት ለህይወት ትንሳኤ ብቻ ሳይሆን ለፍርድም። ምን ማለት መሰላችሁ? ያመኑትም ያላመኑትም ይነሳሉ። ምንም እንኳን በተለያየ ጊዜ ቢሆንም በተለያየ ሁኔታ ቢሆንም በተለያየ መልኩ ቢሆንም እንኳን ግን የግድ ይነሳሉ ማለት የማይነሳ የሰው ዘር ምድር ላይ ኖሮ አልፎ የማይነሳ የሰው ዘር የለም። ከኔ ጋር ናችሁ? ወንጌል ነው ሰብክላችሁ፣ የእግዚአብሔርን ቃል ነው ነግራችሁ። በምድር ላይ ተወልዶ ስጋ ለብሶ መጥቶ ኖሮ ያለፈ የማይነሳ ሰው የለም። ምክንያቱም እግዚአብሔር ለእያንዳንዱ እንደ ስራው ይሰጠዋል ሲባል እኛ ስለዛ ሲኦል ብቻ ነው አለ እነዛ ሁሉ በሲኦል ይሰቃያሉ ብለን እናስባለን። አንድ ነገር ልንገራችሁ፣ በስጋ ለሰሩት በስጋ ነው ብድራት ነው የሚቀበሉት። ስለዚህ ሁሉ ምን ይሆናል? ይነሳል። መጽሐፍ ቅዱስ እንደዚህ ነው የሚለው። not only ጻድቃን not only ለህይወት ትንሳኤ ለፍርድም ትንሳኤ ምን ይሆናሉ? ይነሳሉ። ስለዚህ ያኔ አቦ አትረብሸኛ እኔ ተኝቻለሁ አትቀስቅሰኝ አላለ ብሎ ማለት አይቻለም። ምንድነው መሳያችሁ? ሰው ምንድነው ሙታን የእግዚአብሔር ልጅ ድምጽ ቢሰሙበት ሰዓት ይመጣል አለ ያለው። ምን ማለት መሰላችሁ? ማለት በስጋ ያሉ ግን በመንፈስ ሙት የሆኑትን ነው የሚለው እዚህ ጋር። ሙታን የእግዚአብሔር ልጅ ድምጽ ቢሰሙበት ሰዓት ይመጣል፣ የሚሰሙትም በህይወት ይኖራሉ ሲል እዚህ ነው። ኦኬ። ግን አልሰማም የሚሉ አሉ የለው? አሉ አለ። እዛ አበዛችሁት እንደው ከእናንተ ወዴት ነው እንደዚህ ሰለቻችሁኝ አሁንስ እንደምን የሚሉ የሉ? አሉ። አልፈልግም የሚሉ እና ያስገድዳቸዋል? አያስገድዳቸውም። ግን ይኖሩ ይኖሩና ይሞቱ የለ መቃብር ውስጥ ይሆናሉ። በመቃብር ያሉት ደግሞ ድምጹ የሚሰሙበት ሰዓት ይመጣል ይላል። እና እዚህ ጋር አልሰማም ያሉትን ድምጽ ወደዱም ጠሉ ከመቃብር አንድ ቀን ይሰሙታል። ግን የሁለቱን ድምጽ ልዩነት ልንገራችሁ። ያኛው ድምጽ ይሄኛው ስስ ድምጽ ነው አይደል እንዴ? ይሄ ወንጌሉ ድምጽ፣ ይሄ የደነቱ ድምጽ ሶፍት፣ በጣም ለስላሳ ነው፣ በጣም ኬሪንግ ነው አይደል እንዴ? ምንድን ነው የሚለው? እሱ በመጣ ጊዜ ስለ ጽድቅ፣ ስለ ፍርድ፣ ስለ ኃጢአት አለምን ምን ያደርጋል? ይወቅሳል። ወቀሳ ነው፣ ተመለሺ ልጄ አይደል የሚል አይነት ነው። ያኛው ግን ከመቃብር የሚቀሰቅስ ድምጽ ነው። እ?
እና my goodness አቦታውኝ በቃ ነኝ ተኛበት ምንም ተመችቶኛል ማለት አይቻለም የግዱን እነሰል ነህ እንድምጽ ዛሬ መስማት የማይፈልጉ ሰዎች ወዮላቸው ያንኑ ድምጽ ይሰሙታል መልሰው ግን በጥሩ ሁኔታ አይደለም ስለዚህ ዘላለም መኖር ምንድነው? ኦ እንዴ ያሳጠር ነው ካሌድን ችግር ነው ዘላለም መኖር ምንድነው? የታላችሁ ሌሎቻችሁ? እኔ ጉባኤውን በሙሉ ነው እንዲመለስ ለሚፈልጋው ዘላለም መኖር ግዴታ ነው። ስጦታ አይደለም። የእግዚአብሔር ስጦታ ግን ምንድነው? ምንድነው የሚለው ሮሜ ምዕራፍ 6 ቁጥር 21 ላይ ሄደስ ተመለከተ የኃጢያት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በጌታችን በኢየሱስ ክርስቶስ በልጁ የዘላለም ህይወት ነው። ኦ ሃሌሉያ በርሱ የሚያምን የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰድረስ ዓለምን እንዲሁ ወደደ። ስለዚህ የእግዚአብሔር ስጦታ ምንድነው? የዘላለም መኖር አይደለም የዘላለም ህይወት ነው። ስለዚህ የዘላለም መኖርና ዘላለም ህይወት አንድ ናቸው አይደለም? ታዲያ የዘላለም ህይወት ዘላለም መኖር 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 ካልሆነ ወገኖቼ ልንገራችሁ አለ ብዙ ጊዜ ለሰዎች የምንረዳውም ሆነ ምንናገረው ወንጌል ስንሰብክ ዘላለም መኖር ስለሆነ በኢየሱስ ክርስቶስ ኩብታምኝ ለዘላለም ትኖሪያለሽ የዘላለም ህይወት ታገኛለሽ ብለን የዘላለም ህይወት የዘላለም መኖር አርገን ስለምንነገር አንዳንድ ሰዎች ይቸገራሉ። ምክንያቱም ያጋጠመኝ ሰው ስላለ ነው። ከረጅም ጊዜ አመፊት አንድ ቦታ ከኢትዮጵያ ውጪ አንድ ሰው አግኝቼ እንደዚህ ነገር ወጣት እኮ ነው ግን ልጁ ቲንከር ነው እና ነገርኩት በቃ በጌታ በኢየሱስ ብታምን የዘላለም ህይወት ታገኛለህ እና ምናምን ብዬ ስለው ጥያቄ መጠየቅ ይፈቀዳል አለኝ። እኔ ደግሞ ምንም ጠይቅ ችግር የለም አልኩት። ይሄ የዘላለም ህይወት ያልከው መግባቱን እገባለሁ አለኝ። ግን አንድ ነገር መጀመሪያ ማረጋገጥ ፈልጋለሁ አለኝ። ምን አልኩት? ከገቡ በኋላ መውጫ አለው አለኝ። አዎ መውጫ አለ ወይ? መውጫ መኖር ማረጋገጥ ፈልጋለሁ። ለምን ጠየከኝ አልኩት። እንዴ ምን ነካ ዘላለም ህይወቱስ ገብቼ ቢደብረኝስ? ኤግዚት ከሌለው እንደ ደብረ ይልክ ልኖር ነው ማለት ነው አለኝ። እንዴት ይሄን አሰብከው ለዋለው? እኔ አሁን 23 አመቴ ነው አለ። በ23 አመቱ ነው ይሄን የሚለኝ። ኢንጂነር ነው በዛን ጊዜ። እኔ 23 አመቴ ነው አለኝ። እውነት ለመናገር ብዙ የደበሩኝ ቀናት በእነዚህ አመታት ውስጥ አልፈዋል አለ። አኑ አልመሽ ብሎኝ ሳውደለድል ሌሊቱ አልነጋ ብሎኝ ጣራስ ቆጥር ያደርኩባቸው ብዙ ቀናት አሉዋል ብዙ ሌሊቶች አሉ። እስቲ አስበው የዘላለም ውስጥ ከገባው በኋላ ባይስማማኝስ? ስለዚህ መግባት ምፈልገው ማረጋገጫ መውጣይ መውጫ እንዳለው ቀላል መስሏችኋል? ፊሎሶፊካሊ የሆነ ጥያቄ ነው። ለምንድን ነው እንደዚህ ያለው? የነገርኩት ምንድነው የዘላለም መኖርን ያሳየሁት። አስቡት እስቲ ሰው ምን ይያረገ ነው አሁን እየኖረ ነው አለ እንዴ? እውነት ለመናገር አብዛኛው ሰልችቶታል እና ይሄን ላባዛል ሆይ ነው የምትሉት ይገባቸው ነበር። ይሄን ኤክስፖኔንሻሊ በጥፍ ጥፍ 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 ላባዛል ሆይ ብላችሁ ነው የምትሉት። እና ወገኖች ወንጌል የሚነግረን ስለ ዘላለም መኖር ሳይሆን ስለ ዘላለም ህይወት ነው። ሰው ምንድነው የዘላለም ህይወት? የዘላለም ህይወት እንዴ እስቲ ፈቃደኞች ናችሁ ለማየት? እኔ መጽሐፍ ቅዱስን ሳይ የዘላለም ህይወት ምን ሆኖ እንዳገኘው ታውቃላችሁ? የዘላለም ህይወት ፐርሰን ነው። ከሞት በኋላ የሚመጣ የሆነ ነገር ወይ ደግሞ ዝም ብሎ መኖር መኖር ሳይሆን ፐርሰን ነው። ፐርሰን ግልጽ ነው አለ። ፐርሰን ማለት ለምሳሌ ኢያሱ ፐርሰን ነው አይደል እንዴ? ፐርሰን ነው ማለት ስም አለው አይደል እንዴ? ማንነት አለው፣ ሐሳብ አለው፣ ስሜት አለው፣ ፈቃድ አለው you know person ነው።
የዘላለም ህይወት ፐርሰን ነው። አንደኛ ዮሐንስ ምዕራፍ 1 ምንድን ነው የሚለው? አንደኛ ዮሐንስ ምዕራፍ 1 በደንብ ታዩ ደስ ይለኛል። መጽሐፍ ቅዱስ ይዛችሁ ከሆነ ያላዛችሁም ሰዎች ወደ ጎረቤታችሁ ጠጋ ብለው አበሻ አለ ጎረቤቱ ደግ ነው ያውሳ ለቃ ምናምን ስንዋዋስ አይደል ይኖር ነው እ አንዳንድ ሰዎች እኮ እንደውም ህቃ ይገዙ እስቲ እንትናለሽ ምናምን ይያሉ ሁሉ ይኖራሉ ይገባችሁ መጽሐፍ ቅዱስ ይዘሻል ምናምን ይያሉ ሚኖር ሰዎች አለ። ለዚህ ነው እኮ ደግ ጎረቤት ያለው ጎጆ ያወጣም የተባለው። ለዛሬ ግን ተጋበሉና እስቲ ተጋበሉና እዩ። ይሄ ማለት እንግዲህ ነገ ይዛችሁ እንድትመጡ ነው። ምን ተፈረተ ተሰምቷችሁ ይዛችሁ እንድትመጡ ብዬ ነው። ምንድን ነው የሚለው? ስለ ህይወት ቃል ከመጀመሪያ የነበረውን የሰማነውን ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራላችኋለን። ስለማ ስለ ህይወት ቃል ህይወት ተገለጠ አይተንማል እንመሰክርማለን። በአብ ዘንድ የነበረውን ለኛም የተገለጠውን የዘላለም ህይወት እናወራላችኋለን። ከኛ ጋር ህብረት እንዲኖራችሁ ይህን እንጽፍላችኋለን። ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው። ሃሌሉያ አሜን። መጀመሪያ የነገረን ማን ምን ብሎ እንደተቃላችሁ? ስለ ህይወት ቃል። እስቲ ስለ ህይወት ቃል በሉ። ዋው! ኦ ሃሌሉያ! ምን ማለት መሰላችሁ? የምነግራችሁ አሁን ስለ ቃል ነው። ስለ ቃል ዮሐንስ ወንጌል ትዝ ይላችኋል? ምዕራፍ 1 ወንጌሉ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በርሱ ሆነ፣ ከሆነውም አንዳችስ እንኳን ያለርሱ አልሆነም። በርሱም ህይወት ነበረች፣ ህይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈው። መጀመሪያ ወንጌሉ ላይ ስለማ ተናግሯል? ስለ ቃል። እዚህ ጋር ምን ይለዋል? ይሄ ቃል የህይወት ቃል ነው ይለዋል። ምን ማለት መሰላችሁ? የህይወት ቃል ማለት ህይወት የተሞላ ህይወት በውስጡ ያለ፣ ያ ብቻ ሳይሆን ደግሞ ህይወትን የሚሰጥ። ሃሌሉያ! ምን የሚሰጥ? ህይወትን የሚሰጥ ቃል። እና ስለ ህይወት ቃል ነው የምንነግራችሁ። ከመጀመሪያውም ነበረ። ሃሌሉያ! ነበረ። ዓለምን የፈጠረ እሱ ነው። እንትን ያደረገ እሱ ነው። ከአባቱ ጋር ነበር። ነበረ። እና እኛም ደግሞ ላለፉት 4000 ዓመታት በነቢያት አፍ ሲነገር፣ በቅዱሳት መጽሐፍት ሲነበብ ሰምተነዋል፣ የሰማነውን። ከዛ በኋላ ግን ስጋ ለብሶ መጣ። ሃሌሉያ አሜን። ቃልም ስጋ ሆነ አይደል የሚለው? ጸጋንና እውነትን ተሞልቶ በመካከላችን አደረ። ስለዚህ መጣና እኛ እንደ ወትሮ በቃ አላወቅንም የታሪክ መዘውር ወይም ታሪክ የሚለወጥበት ጊዜ እንደሆነ ዘላለም በቃ አዲስ ነገር የሚሆንበት ጊዜ አልገባንም። እኛ ያጠመድን አሳቻችንን እና መረባችን እየጣልን ሲያስተምር ሰማ ነው አየ ነው እንዲሁ በሩቁ አየ ነው። ግን በኋላ ሁሉን ጣልና ተከትለ ነው 3 ዓመት ተኩል ተመለከት ነው ይሲ
ማየትና መመልከት አይተነው ነበር አሁን ግን ምን አረጋግን ክሎዝሊ ተመለከተነው ግን 3 አመት ተኩል አብረነው ከኖርን በኋላ ለኛ በጣም በማይገባን መንገድ ጻፎች አለቆች ካህናት አይሁድ ተሰብስበው ተማከሩና ለሮማውያን አሳልፈው ሰጡት ከዛ ሰቀሉት ገደሉት ተለየን እኛም ደግሞ በቃ የዚህ 3 አመት ተኩል ጉዞ አከተመ ብለን ምን አደረገን ተስፋ ቆረጠን ነገር ግን በኋላ እሱን የገደሉ እኛንም አይተውንም ብለን ምን አደረገን በራችንን ዘክተን ተደብቀን አይሁድን ፈርተን በነበርንበት በተዘጋበት ውስጥ ገባ እና እኛ ደግሞ በፍጹም ይሄና እናምንም ምክንያቱም በሩን ዘክተናል በተዘጋበት ውስጥ ሊገባ አይችልም እንዴት ማን ነው ብለን መንፈስ ይሆናል ብለን አለን እሱ ግን ኑ በእኔ እንደምታዩት መንፈስ ጋርና አጥንት የለውም ዳሱኝ ብሎ አለን ሄደን ምን አረግነው የዳሰስ ነውን ሃሌሉያ ይሲ ከመጀመሪያ የነበረውን ኢተርኒቲ ከዛስ የሰማነውን ብሉይ ኪዳን ዘመን ከዛስ ያየነውን በወንጌል መጀመሪያ ላይ ከዛስ የተመለከትነውን ወንጌል ሙሉን 3 አመት ተኩል ከዛስ የዳሰስነውን ሲነሳ እናወራላችኋለን ሃሌሉያ አሜን እናወራላችኋለን ይሄንንም እናወራው ከዛ በኋላ ህይወት ምን ሆነ አለ ስለ ህይወት ቃል ነው ሲነግረን የነበረው አይደል እንዴ ከዛ ህይወት ምን ሆነ ተገለጠ ምንድነው የሚነግረን በርሱ ምንድነው የተገለጠው እርሱ በስጋ ነው የመጣው እና በስጋ ምን ተገለጠ ህይወት ተገለጠ ምን አርገናል አይተንማል እንመስክርማለን ምን ማለቱ ነው እኛ ይሄን ህይወት እናቀዋለን ይሄ ተዘፈነለትን የተጻፈለትን ይሄንን የተቀነቀነለትን ይሄን ብዙ የተባለለትን you know ቀን የተዘረፈለትን ስንኝ የተቋጠረለትን ይሄን ህይወት እናቀዋለን ቶታሊ ሌላ ህይወት ነው የመጣው ሃሌሉያ ኦ ሃሌሉያ ይሄ ህይወት እዚ ዓለም ላይ ያልነበረ ህይወት ነው እሱን ጠጋ ብለን ያየን እዛ ያየነው ህይወት ሌላ ህይወት ነው ተገለጠ ህይወት በስጋ እንመስክራለን እና ከአብዘንድ ነበር ይላል አብዘንድ ነበር ሲል አብዘንድ ማን ነው የነበረው እስቲ ንገሩኝ ጮክበሉ ቃል ማን ነው እሱ አው ግን እሱ ብቻ ነበር በአብዘንድ የነበረው ኖ ኢቭን መንፈስ ቅዱስ አይደል እንዴ በአብዘንድ የነበረውን ለኛም የተገለጠውን የዘላለም ህይወት እናወራላችኋለን ሃሌሉያ ሃሌሉያ ስለዚህ ምንጩ ማን ነው አብ ነው አይደል እንዴ ገላጩ ማን ነው ወልድ ነው ተገላጩ ደግሞ መንፈስ ቅዱስ ነው ስለዚህ ወገኖች በደም ስሙኝ ይሄ የዘላለም ህይወት ማን ነው ካላችሁኝ እንደው ፒን ፖይንት እናድርገው ካልን ይሄ የዘላለም ህይወት እንደዚህ ነክተን እንደው በደም ጠቁመን ካልን የዘላለም ህይወት መንፈስ ቅዱስ ነው መንፈስ ቅዱስ የዘላለም ህይወት ነው መንፈስ ቅዱስ የዘላለም ስለዚህ መንፈስ ቅዱስ ፐርሰን ነው አይደል እንዴ ህላዌ ነው መንፈስ ቅዱስ ፐርሰን ነው ስለዚህ ወገኖቼ የዘላለም ህይወት ያለ መጽሐፍ ቅዱስ የሚናገር አዲስ ኪዳናችሁን በታዩት 120 ጊዜ አዲስ ኪዳን ውስጥ 120 ጊዜ የዘላለም ህይወት የሚለው ቃል ተጽፏል ባንድም በሌላ መንገድ እዛ ሁሉ ውስጥ ሄዳችሁ ብታዩ እያንዳንዱ ውስጥ ሄዳችሁ ብትመለከቱ የምታገኙት ያንን ነው የዘላለም ህይወት የስላሴ ሶስተኛ አካል ሆነው መንፈስ ቅዱስ ነው እርሱ ህይወት ነው ህይወት ነው እርሱ ህይወት ነው የዘላለም ህይወት ነው።